በቤንሻንጎል ጎመዝ ክልል በተደጋጋሚ ማንነትን መሰረት ያደረጉ ጥቃቶች ሲደርሱ እንደነበረ የሚታወቅ ጉዳይ ነው እነዚህን ጉዳዮች እንግዲህ የተለያዩ መገናኛ ብዙሀንም ሲቀባበሏቸው እንደነበረም ይታወሳል በመተከል ዞን ንጹሐንም በመጨፍጨፍ ወንጀል የተጠረጠሩ ግለሰቦች ላይ ደግሞ እርምጃ እየተወሰደ ስለመሆኑም ተገልጿል ከዚህ ጉዳይ ጋር በተገናኘ ተጨማሪ ማብራሪያ እንዲሰጡ እንግዲ ጋብዝናል የህግ ባለሙያ ቴዎድሮስ ጌታቸው እዚህ ስቱዲዮ ነው የሚገኙት መጠነኛ ቆይታ እናደጋለን ስለመጡልን ከልባ አመሰግናለሁ መልካም በቤንሻንጉል ጎመዝ ክልል ማንነስን መሰረት ባደረገ ጥቃት የበርካታ ሰዎች ህይወት እንዳለፈ የሚታወቅ ጉዳይ ነው በመንግስት እየተወሰዱ ያሉ እርምጃዎች እንደው ከመሰረቱ በምን ይታያሉ የሚለውን እናስቀድመው ጥሩ እንግዲህ ለእርምጃው መነሻ ከሆኑት ሁኔታዎች መነሳ ተገቢ ይሆናል እንግዲህ እየተከተልን ያለነው የፌዴራል ስርአት ነው እና ይሄ የፌዴራል ስርአት ና እና በፌራል መንግስት መካከል የስልጣን ክፍሉን ህገ መንግስታዊ በሆነ መልኩ የተደረገበት ነው እያንዳንዱ የስልጣን እርከን ራሱን የቻለ ገደብ ስልጣን ይኖረዋል ማለት ነው ክልሎች በክልሎቻቸው ውስጥ የሚገኙ ዜጎችን ዘንነት የመጠበቅ እነዚህ ዜጎች ሰብአዊ መብታቸው ክብራቸው በህይወት የመኖሩት መብታቸው ንብረት የማፍራት መብታቸው ሌሎች መብቶቻቸውም ጭምር ተጠብቀው የማቆየት ግዴታ ይኖርባቸዋል እንዲህ አይነት ጉዳዮች ሲፈጠሩ እንግዲህ የፌዴራል ስርዓት እንዲ አይነት ችግሮች የሚፈቱበትን መንገድ ያመቻቻል ማለት ነው የመጀመሪያውና ያው በተወሰኑ ጉዳዮች ሲተገበር የቆየ ና የምናውቀው በፌዴሬሽን ምክር ቤት ትእዛዝ የፌዴራል መንግስቱ ጣልቃ የሚገባበት እድል ይኖራል ይህ በህገ መንግስቱ አንቀስ 6ሁለት የተመለከተው ማለት ነው ከዛ ውጭ ደግሞ በክልሎች ጠያቂነት የፌዴራል መንግስቱ ህግን የማስከበር ስራ ይሰራል ማለት ነው በተለይም የክልሉ ከፍተኛ ህግ አስፈጻሚ ና የዳኝነት አካላት ይህንን አደጋ ለመቀልበስ በክልላቸው የተፈጠረውን አደጋ ጥፋት ለመቀልበስ በቂ አደሉም ተብሎ ሲታመንና እገዛ ሲፈልጉ ለፌዴራል መንግስቱ ጥያቄ ያቀርባሉ ለዚህ በዛ አግባብ የህግ ማስከበር ስራው ይሰራል ማለት ነው ለዚህ ህግ መሰረት የሚሆነው እንግዲህ ህገ መንግስቱን ተከትሎ ተግባር ላይ የዋለው አዋጅ ቁጥር 3 ነው በዚህ አዋጅ መሰረት በተለያየ አግባብ የፌዴራል መንግስቱ ማዕከላዊ መንግስቱ ወደ ክልሎች ጣልቃ የሚገባበት አሰራር ተዘርግቷል ማለት ነው ስለዚህ አሁን እየተፈጸመ ያለው ከሞላ ጎደል ይሄው አዋጅ ነው ማለት ነው እንግዲህ በተያዘ ጉዳይ እንደሰማ ነው አሁን እየታየ እንዳለውም የክልሉ ምክር ቤት የተወሰኑ የምክር ቤት አባላቱን ያለመከስ ምብት አንስተዋል ይህ የሚያሳየው የክልሉ ከፍተኛ አስፈጻሚ አካል ከማዕከላዊ መንግስቱ ጋር በጋራ ሆኖ የህግ ማስከበር ተግባሩን እየፈጸመ እንዳለ ነው ስለዚህ በዚህ አግባብ አልቅጥር 359 ህዝብ 95 መሰረ በማድረግ እየተፈጸመ ያለ የህግ ስርዓት ነው ማለት ነው ምናልባት ይሄ ማንነትን መሰረት ያደረገው ጥቃት በተከታታይ የተፈጸመና ለበርካታ ንጹሃን ዜጎች ህልፈትና በጣም በአሰቃቂ ሁኔታ ለጉዳት ለመዳረግ ምክንያት የሆነ ነው ይሄ ችግር ከመሰረቱ በዘላቂነት እንዲፈታ ምን መደረግ አለባቸው ብሎ ያስባሉ ችግሩ በጣም ተከታታይ ና በከፍተኛ ደረጃ ትግስትንም ይፈታተን ነው የማንኛውንም ዘያ በየጊዜው እንደህን ነገር መስማት በፍጹም ተቀባይነት ያሉ አደለም እ እንደ ባለሙያ አንድ ዜጋ ልትሰማው የምችለ አለም የመንግስትንም ሳይሆን የህዝብንም ጭምር ትግስት የሚፈታተ ነው ይሄ በፍጹም ተቀባይነት ያለ አለም ሁሉም በየደረጃ ያሉ አካላት ማሰብ ያለባቸው አንድ ነገር አለ በጣም መሰረታዊ ነገር እየተፈጸሙ ያሉ ወንጀሎች አሁን ላይ አልተጠየቅንም አሁን ላይ ከሀላፊነት አምልጠናል ሸሽተናል ከጠያቂነት ብለው የሚያስቡ ከሆነ በፍጹም ተሳስተዋል ስተት ነው እነዚህ አሁን እዚህ አገር ላይ የሆኑ ያሉ በተለይ አሁን ቤኒሻንጉል መተከል የተባለው አካባቢ እየተፈጠሩ ያሉ ድርጊቶች በአለም አቀፍ ህግ የሚያስጠይቁ እንደ ጄኖሳይድ ክራይምስ አጋንስት ሁማኒቲ የምንላቸው እንዲህ አይነት ወንጀሎች በአለም አቀፍ ህግ የሚያስጠይቁ በማናቸውም መልኩ በይቅርታ መሆኑ በምረት የማይታለፉ ይርጋ ማይገድባቸው አጥፊው የትም ሀገር ቢሄድ ቢሸሽ ተጠያቂነትን ሊያስቀርለት የሚችል አይደለም ምክንያቱም ዩኒቨርሳል ጁሪስዲክሽን ይወስዳሉ ሀገሮች በአለም አቀፍ ህግ መሰረት በእንደዚህ አይነት ወንጀሎች ላይ ዩኒቨርሳል ጁሪስዲክሽን ወይም አለም አቀፋዊነት ይኖረዋል ስልጣኑ ማለት ነው ሶ ሀይቲ ሊገባ ይችላል ላይ ወይ ምንም የትም የማይባል አንድ ሀገር ሊገባ ይችላል ግን አደንዶፍተደይ ዛሬ ላይሆን ይችላል ሰምዴ ያ ተጠያቂነት ይመጣል ና ያንን እያሰቡ ተገቢውን ጥረት ማድረግ ይህን ጉዳይ ለአንዴና ለመጨረሻ ጊዜ ማስቆም ተገቢ ነው ለዚህ ማሳያ የሚሆን ብዙ ሩቅ ሜዳ ያስፈልግም እዚሁ ጎረቤት ሱዳን የዳርፉርን ጉዳይ ማየት በቂ ነው ዳርፉር እንደምናውቀው በ203 ዓ ም ነው እንግዲህ ያጥፋ ተፈጸመ የሚባለው እንደ አውሮፓ አቆጣጠር ማለት ነው ዛሬ አልበሽር አይሲሲ ኮርት የቀረበው ከ16 ከ17 ዓመታት በኋላ ነው ይሄ ሰው ስልጣን ነበረው በወቅቱ ሊጠየቅ አልቻለም ያ ጊዜ አለፈ ማለት ያ ተጠያቂነት ይቀራል ማለት አይደለም ስለዚህ ሁሉም የመንግስት አካላት በየደረጃው ያሉ አካላት እነዚህ በማያውቁት ጉዳይ እየተጨፈጨፉ ያሉ ድሆዎችን የማስቆም ይሄን ጭፍጨፋ የማስቆም ይሄንን ነውር የማስቆም የሞራል ግዴታ አለባቸው የህግ ግዴታቸውም ነው ይሄ ተጠያቂነት ዛሬ ላይመጣ ይችላል ምናልባት ዛሬ ቁጭ ላይ የምናወረው ነገር ሰምደይ በደንብ ሀፕን አድርጎ እናየው ይሆናል ና ያንን እያሰቡ ዛሬ በግምገማ አልታየሁም ወይ አምልጭ ያለ በዚህ ማስረጃ አልቀረበብኝም ምስክር አልመጣብኝም ተብሎ የሚታለፍ አይደለም ስለዚህ ይሄን ከግምት ከተው ይሄን ጉዳይ ለአንዴና ለመጨረሳ ጊዜ ማስቆም ተገቢ ነው ብዬ አምናለሁ። ምናልባት ተጎጆዎችም በሰጡት ቃለ ምልልስ ችግሩ በመንግስት መዋቅር ባሉ አካላት ጭምር የሚመራ በመሆኑ ችግሩን ለመፍታት ያልታቻለበት ምክንያት ይሄ ነው በሚልም ሀሳብ ያነሳሉ ይሄ እንግዲህ ምናልባት አጥፊውን ከጥፋተኛው ጋር አብሮ ሆኖ እንደመፈለግም ያክል ይወስዳል በሚል ሀሳብ የሚያነሱ በርካቶች ናቸው ምን አይነት የፖለቲካ የህግ ቁርጠኝነት ያስፈልጋል ምናልባት ይህንን ችግር ከመሰረቱ ለመፍታት ምናልባት የፖለቲካ ቁርጠኝነትም የሚያስፈልገው ከሆነ ተገቢ ጥያቄ ነው የህግ ማስከበር ስራ በዋናነት መንግስትን የሚመራው አካል የፖለቲካ ስልጣን የያዘው አካል የፖለቲካ ቁርጠኝነት ይፈልጋል የህግ ማስከበር ስራ የተለየ እንዲህ አይነት ደግሞ ከመረን የወጡ ነገሮች ሲኖሩ የተለየ ቁርጠኝነት ማሳየት ተገቢ ነው የሚሆነው እንግዲህ ሪፖርቶች እንደሚያመለክቱት በግልጽ እያየ ነውም እንዳለ ነው ማለት ነው የአካባቢው ባለስልጣናት በዚህ ጉዳይ ላይ በቀጥታ እጃቸው እንዳለበት ምልክቶች እየታዩ ነው አንዳንዶቹ እርምጃ እየተወሰደባቸው ነው ሰፊ ነፃና ገለልተኛ ምርመራ ቢደረግ ይህ ጉዳይ የድረስ ደስ እንደሚችል አሁን ላይ ሆነ መናገር አንችልም ግን መንገር የምችላቸው ነገሮች አሉ እንደዚህ ሲሆን ሀላፊነቱም ተደራራቢ ነው የሚሆነው በተለይም በማዕከላዊ መንግስቱ ላይ በፌዴራል መንግስቱ ላይ ያለው ሀላፊነት ተደራራቢ ነው የሚሆነው አሁን ትልቁ ችግር እዚህ ሀገር እየተፈጠረ ያለ የምንከተለውን የፌዴራል ስርዓት አንደኛ ጽንሰ ሰውን ያለ ችግር አለ ል አሲፍ እኛ ብቻ እንደፈጠር ነው እኛ ብቻ እንደምንከተሉ አርገን ወደ ህዝቡ የምናቀርበው በተለይም በተለያዩ የፖለቲካ አክተሮች በሀሰት የሚቀርቡ ዲስኮርሶች ሂደቱን ሳይረዱ የሲስተሙን ምንነት አለም አቀፋዊ ን ስታንዳርዱን ና እንኳን ሳይረዱ ልክ በፌዴራሊዝም ሁሉም የክልል የስልጣን አካላት እንደፈለጉ የሚፈነጩበት እንደፈለጉ ተጠያቂነት የሌለበት አስመስለው የህዝብ ቦና ውስጥ የሚጨምረዋሉ ለእነዛ እነዛ ሰዎች ሲነኩ ከሌላ ለማግኘት ነው እንግዲህ እንወክሏለን የሚሉት ህዝብ ላይ ከሌላ ለማግኘት ይሄ የሚሆነው ሶ ይህን ዲስኮርስ መስበር ያስፈልጋል ፖለቲካሊ የጨመረ ቁርጠኝነት ያስፈልጋል የጨመረ ከወትሮ የተለየ ቁርጠኝነት ያስፈልጋል ይሄም እስከምን ድረስ ይደርሳል የህግ ማቀፎች አሉ አሁን ለጊዜው ቀደም ብዬ የጠቀስኩት የፌዴሬሽን ምክር ቤት የፌዴራል መንግስቱ ሙሉ ለሙሉ ጣልቃ እንዲገባ አላዘዘም አትሊስት ስብሰባ አርገ ይህን ጉዳይ አጀንዳ ማድረጋቸው መረጃ የለኝም የህዝብ ተወካዮች ምክር ቤት ከመወያዩት ውጪ ማለት ነው ቀደም ብዬ በጠቀስኩት አዋጅ መሰረት የህዝብ ተወካዮች ምክር ቤት እንዲህ አይነት ሲሪየስ የሆኑ የማን ራት ቫሽኖች የተፈጸሙ ከሆነ አጣሪ ቡድን አቋቁሞ አጣሪ ቡድን በመላክ በመጨረሻ ላይ መንግስትን ማዘዝ ይችላል በአዋጅ ቁጥር 359 መሰረት አሁን በተያዘው ጉዳይ ይሄ ቢያንስ ቢያንስ የፌዴሬሽን ምክር ቤት የፌዴራሉ መንግስት አላዘዘም ግን ተጠያቂነቱ በክልሉ መንግስት ጋባዥነት እየተደረገ ያለ የህግ ማስከበር ቢሆንም እንኳን ገለልተኛ መረጃዎች ገለልተኛ የሆነ ጥሩ ስታንዳርዱን የጠበቀ ምርመራ ተደርጎ የጠያቂነት ለብሎ ሊሚት ሊኖሩ አይገባም እንዲህ አርገን ካላስቆምኖ መቼ የሚቆም አይደለም ቀደም የጠቀስኩት እነዚህ እየተፈጸሙ ያሉ ወንጀሎች እጅግ በጣም ሲሪየስ የሚባሉ በአለም አቀፍ ህግ ተጠያቂነት ያላቸው በየትኛውም ጁሪስዲክሽን የትም አገር ብሄድ አጥፊ ሊጠየቅባቸው የሚችል በይርጋ በአመክሮ በይቅርታ ማይታለፉ በጣም ሲሪየስ አለም አቀፍ ወንጀሎች ናቸው የተፈጸሙ ያሉ ስለዚህ ተገቢውን ቁርጠኝነት መውሰድ ተገቢ ነው የሚሆነው ማለት ነው መልካም የህግ ባለሙያ ቴዎድሮስ ጌታቸው ለሰጡን ሀሳብ ከልብ አመሰግናለሁ መልካም ቀን